አስተምራችኋለሁ ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒዩ ኪዩ አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ። አሁን ልጆች የሳስኩ ፊደል ካለ እናንተ ትሞልታላችሁ ማለት ነው። እሺ እኔ ግን በማውቀው ልክ ይሄን ብያለሁ። ቀጣይ ደግሞ እናንተ ስታስተምሩ ተምሬ ማስተካከላለሁ ማለት ነው። እሺ ልጆች መልካም። አሁን ደግሞ ቃላቶችን እንመሰርታለን ማለት ነው። እንደሚከተለው ታዳምጣላችሁ ማለት ነው። እሺ አዎ መልካም ጊዜ። እሺ አሁን ፊደላ ኤ ቢ ሲ ዲ ፊደሎችን እያንዳንዳቸው በዝርዝራቸው አንድ ፊደል ብዙ አይነት ቋንቋዎችን ብዙ አይነት ስሞችን ብዙ አይነት ጥቅሞችን እንደሚሰጥ ምሳሌ እየሰጠን እንማማራለን። ስለዚህ አሁን እንደምናየው ኤን ስወስደን ስንመለከት ኤ ማለት በካፒታል ሌተር ነው። ይሄ የምታዩት ኤ በካፒታል ሌተር እንዳለ የሚሰጡ ስሞችን በሙሉ እናያለን። መልካም ቆይታ። ኤ አፕል፣ ኤ አፕል፣ ኤ አንግል፣ ኤ አኒማልስ፣ ኤ አሲስታንስ፣ ኤ አድቫይዘር፣ ኤ አፕሩቭድ፣ ኤ ኤጅ፣ ኤ አዲሽን። እስካሁን እንደተነጋገርነው በኤ ብቻ ምሳሌዎች ሰጥተን በሌላ ፊደሎች እንደሆነ በቀጣይ እናስተምራለን። ኤ አልፋቤት፣ ኤ አፕሊኬሽን፣ ኤ አሲስት፣ ኤ አክሰሰሪ፣ ኤ አድረስ፣ ኤ አድ፣ ኤ አስክ፣ ኤ አንግሪ እና መሰል ቋንቋዎችን እና ፊደሎችን እያሰባሰብን የሚሰጡን ጥቅም በሙሉ ከነ ትርጉማቸው ከመምህራኖቻችሁ የጠየቃችሁ እንማማራለን ማለት ነው። እሺ ልጆች በጣም ደስ ይላል። ልጆች በጣም ደስ ይላል። አሁን ደግሞ ኤ አዌር፣ ኤ አርት፣ ኤ አንትሮፖሎጂ፣ ኤ አልጀብራ፣ ኤ አልጎሪዝም፣ ኤ አስትሮኖሚ፣ ኤ አፕሪል፣ ኤ አፖይንትመንት እና መሰል ሺህ ቋንቋዎችን መፍጠር ሺህ ፊደላቶችን አቀናጅተን ብዙ ትርጉም ሰጭ የሆኑ ቋንቋዎችን ስሞችን መፍጠር መጠቀም መጥራት እንችላለን ማለት ነው። ይሄ እንግዲህ በመጀመሪያ ፊደል ኤ ብለን በጠራናት ፊደል ብቻ ነው። ስለዚህ ቢም እንደዛው፣ ሲም እንደዛው፣ ዲ ምናምን ምናምን ሌሎቹን ቀጣይ ፊደሎችንም በተመሳሳይ እንዲህ አይነት እየሰጠን እንማማራለን ማለት ነው ልጆች። እሺ አሁን ደግሞ ኤ ቢ ሲ ማን ኤ ብለናል። አሁን ወደ ቢ እንገባለን ማለት ነው ልጆች። እሺ አዎ ቢ ቢ ካፒታል ሌተር ቢ ነው ይሄ የምታዩት። በቢ ደግሞ አረፍተ ነገር እንመሰርታለን ማለት ነው። ይህንም ለማየት አሁን ቢ ቦል፣ ቢ ባስኬት፣ ቢ ብሮድባንድ፣ ቢ ቦሮ፣ ቢ ብለድ፣ ቢ ባንክ፣ ቢ ብሬን፣ ቢ ቦርን፣ ቢ ቤድ እያልን ሌሎች ቃላቶችን እንመሰርታለን ማለት ነው ልጆች። እሺ ይህን በደንብ አድርጋችሁ አንብቡ። ይህን ካነበባችሁ በኋላ ደግሞ ሌሎቹን ትይዛላችሁ ማለት ነው። እሺ አዎ ልጆች አሁን በጣም ጥሩ ነው። አሁን ደግሞ በአማርኛ ትርጉማቸውን ልንገራችሁ። አፕል ማለት የሚበላ የዛፍ ዝርያ ያለው ፍሬ ነው። ፍሬ ያፈራል፣ ያ ፍሬ ነው አፕል። ስለዚህ አንግል ደግሞ ሁለት አንድ መነሻ ነጥብ ያላት በተለያየ አቅጣጫ ሊሄድ የሚችል መስመር የሚገናኝበት ነጥብ፣ የልኬት ነጥብ ወይም ደግሞ ዋጋ የሆነ ዋጋ ያለው አንግል ይባላል። መገናኛ ነጥብ ያለው ግን የተለያየ አቅጣጫ ሊኖረው ይችላል። አኒማል ማለት ደግሞ እንስሳ ማለት ነው። አሲስታንስ ማለት ደግሞ ባለሙያ፣ የጥገና ባለሙያ ሊሆን ይችላል። ስለዚህ ባለሙያ። አፕሩቭድ ማለት ደግሞ ማረጋገጥ ማለት ነው።
አሁን ደግሞ ኤጅ ማለት ደግሞ እድሜ ማለት ነው። አዲሽን ማለት ደግሞ መደመር ማለት ነው። እሺ ልጆች አዳምጡ አትረብሹ። አሁን መደመር ማለት ነው። አዲሽን ማለት መጀመር፣ ኤጅ ማለት እድሜ ማለት ነው። ስለዚህ ይሄ ልጆች አሁን መልሳችሁ ተጠያየቁና ጥያቄ ያወጣችሁ አውሩ። እሺ አዎ አዎ ልጆች አሁን እነዚህን ደግሞ ምን ተበረከታቸውን ፊደላቶች ወርዶች አውሄር አርት አንትሮፖሎጂ አልጀብራ አልጎሪዝም አስትሮኖሚ አፕሪል አፖይንትመንት የሚሉ ትርጉማቸውን ያወጣችሁ ለመምህራናችሁ ትናገራላችሁ ማለት ነው። እሺ ልጆች አዎ መልካምሽ። ደግሞ እነዚህን የምታዩቸውን በቢ የሚጀምሩ ፊደሎችን ትርጉም ነግራችኋለሁ ማለት ነው። መልካም። ቢ ቦል ኳስ ማለት ነው። ቢ ባስኬት የቃ ማጠራቀሚያ ቅርጫት ማለት ነው። ቢ ብሮድባንድ ማለት ደግሞ የኢንተርኔት አገልግሎት ማለት ነው። ቢ ቦሮው ማለት መበደር ማለት ነው። ቢ ብለድ ማለት ደም ማለት ነው። ቢ ባንክ ማለት ደግሞ ባንክ የምትጠቀምበት ብር ያወጣን ያስገባ የምትጠቀምበት ብር የሚገኝበት ተቋም ማለት ነው። ብሬን ማለት ደግሞ አእምሮ ወይም ቅንጭላት ማለት ነው። ቦርን ማለት መወለድ ማለት ነው። ቤድ ማለት ደግሞ አልጋ ማለት ነው። ልጆች እሺ። ስለዚህ አሁን በዚህ መሰረት እንማማራለን። በዚህ ከተማማር እናንተ ደግሞ ሌሎች ቀጣይ የምሰጣችሁን ፊደላቶች ወይ ቃላቶች እየመሰረታችሁ አብራችሁ የተዋያችሁ አብራችሁ እየሰራችሁ ከሚያስተምራችሁ መምህር ጋር ትናገራላችሁ ማለት ነው። ወይም ደግሞ ከጓደኞቻችሁ ጋር ጥያቄ ትጠያየቃላችሁ ማለት ነው። እሺ መልካም መልካም ጊዜ እንዲሆንላችሁ እመኛለሁ። ከልብ አመሰግናለሁ። አሁን ደግሞ እናንተ የምትሰሯቸውን ቢ ብለን ዘርዝረን እናንተ ክፍት ቦታዎችን እየሞላችሁ ሁላችሁም የተለያየ ስም ሰጡና ማን የተለየ ስም እንደሰጠ ትርጉሙንም ጭምር ተምራችሁ እናንተ ማውቃችሁ ልምድ ትለዋወጣላችሁ ማለት ነው። የተማራችሁትን ታስተምራላችሁ፣ ያልተማራችሁትን ደግሞ ከሌሎች ትማራላችሁ ማለት ነው። ስለዚህ ከዚህም ውጭ እናንተ ከዘረዘርኳቸውና ከሰጠኋችሁ ውጭ ያሉትን ፊደሎችንም እየሞላችሁ በሙሉ ተወያዩ። አስተያየትም ካለ ስጡኝ፣ እቀበላለሁ።